ኢየሱስ ክርስቶስ ከ2000 ዓመት በፊት ሲመጣ የመጣበት ቤት የአብርሃም ቤት አገር እስራኤል በወቅቱ እንት ላይ ነበረው በዚህ በሮማ ኤምፓየር ወስር ነበረው የሮማ ኤምፓየርና እንግዲህ የሮማ ኤምፓየርን ከረሳን የና አውግስጦስ ቄሳር ጉዳይ ልናነሳ ነው ቄሳሮቹን አሁን በሌላ በኩል ደግሞ ሄሮድስ የሚባለው አገረ ገዢ አለ እዛው የነበረው ምንድን ነበር የሁለቱ ሚና አሁን የሮማው ኤምፓየር አይደለም እዚህ ላይ እንደምንመለከተው ይሄ የሮማው ስርወ መንግስት አይደለም በክርስቶስ ላይ ሲያመጽ ምን ነው ወጀመረ አይሁዳውያን ናቸው የሄሮድስ አካል ናቸው ሊያጠፋውም የተረሳው ሄሮድስ ነው ለምንድን ነው ምክንያቱ እንደዛ ሆኖ ከበላያቸው ያለው እንደውም እንትናም ጭምር ጲላጦስም ጭምር ገርፋቹ ልቀቁት ሲል ያያየን ለመግደል አይሁዳውያኑ ያልሳሱበት ምክንያት ምንድን ነው እንግዲህ እኔ ከዚች ጋር ያያይዣ አንድ ሌላ ተጨማሪ በብዛት የሚነሳ ጥያቄና ብዙ ጻፊዎችም ጽፈውት ያነበብኩት ነገር በተጨማሪ ላንሳ ኢየሱስ ማን እግዚአብሔር በብሉይ ኪዳን ሲንከባከብ የነበረ የሆነ ነገድን በሆነ ጊዜ በሆነ ቦታ መና ከደመና ያወረደ ውሃ ካለት ተፈለቀ እሾ እንዳይወጋቸው እንቅፋት እንዳይመታቸው ጨለማም አውሬም እንዳይጣላቸው ራሱ እግዚአብሔር የጦር አዝማች ይሆነ የጦሩን ስልት ስትራቴጂውን የነደፈ ሲዋጋላቸው የነበሩ ህዝብ አሉ። ስለዚህ ምን የሚያነሱ ጥያቄ አለ አንዳንድ የዋህ ሰዎችና ጀላጅል ሰዎች ያዳላል እግዚአብሔር የእስራኤል አምላክ ነኝ ነው የእስራኤል አምላክ ነውና አርሎ ተፈጽሟል የሚል የዋህ ጥያቄ ያነሳሉ። እኔ ይሄንን በሚገባ እንደው ምናልባት ይሄን ፕሮግራም የሚሰሙ ቤታቸው ሃይማኖት አበው የሚባለው መጻፍ ያላቸው ሰዎች በአማርኛም በግዕዝም ተዘጋጅቷል የዮሐንስ አፈወርቅን ወደ ገጽ 228 አካባቢ የዮሐንስ አፈወርቅን ጽፎ አውጥቶ ቢያነቡ በጣም በቂ መልስ ያገኛሉ ብዬ አስባለሁ። ሊቁ ምንድነው የሚለው እግዚአብሔር እስራኤልን እንደ ችግኝ ማፍያ ነው የተጠቀመበት። ችግኝ ማፍያ ታቃለ ችግኝ ዝወታ ታፈላና ወስደ መተከለው ለላ ቦታ ነው በግድ ትልቁን ዛፍ ለማች ችግኝ ማግኘት አለብን። ብሉይ ኪዳን ነፍሰ ጡር ነው ርጉዝ ነው ስታገለግለው ሐዲስ ኪዳን በውስጡ አለ። ያቺ ምድረ ርስት አብርሃምን የተንከባከበበት ምክንያት የተወሰነ ህዝብ የተንከባከበበት ምክንያት ለዛ ህዝብ ዝግጅት ያደረገ የነበረው ያደረገበት ምክንያት አጠቃላይ አለብን ሲያድን ለማዳን ያደረገው ዝግጅት ነው። እንደው ምንድነው የሚለው አይሁድ በጉን አረዱት ግን እኛ በላነው ነው የሚለው ሊቁ። አንዳንድ ጊዜ አንዳንድ አባዋራ እንደምታቁ በግ ማረድ የማይችል ሰው በጋራጅ ያመጣል ታቃለ አይደል በጉን አርዶ ወራርዶ ያረደበትን ብር ተቀብሎ ይሄዳል። በጣም ደግ ሰዎች ከሆኑ ትንሽ ጣባው ሲላቀምስ ይችላሉ ግን የነሱ ችሮታ ላይ የተመሰረተ ነው ገንዘቡን ሰጥተው ሊሸኙት ይችላሉ። ልክ አይሁድ ክርስቶስን የሰቀሉት አይሁድ ናቸው የቸነከሩት አይሁድ ናቸው እነሱ የሰቀሉትን ግን የበላ ነው እኛንን ልክ እንደ በጋራጅ አርደው አዘጋጅተውልን ሄዱ እነሱ ጥለው ሲሉ እኛ በላ ነው አይሁድ ወይኑን ተከሉት እኛ ፍሬውን በላ ነው። እንደው ምኩራብ አነመት ጸምረ ወቤተ ክርስቲያን ታጽፈቶ ኦሪት ጋቢውን ሰራችሁ ወንጌል ለበሰችሁ ነው በጣም በቅር ቋንቋ ተረጉ ማለት ነው። ስለዚህ አዳልቷል የሚባል አምላክ አይደለም እግዚአብሔር። ወሐዲስ ኪዳን በዘር በቋንቋ በወንዝ በተራራ በፖለቲካ አስተሳሰብ በሌሎች አመለካከቶች ሁሉ ሰዎች የሚፈረጁበት ዓለም አክትሟል። ስለዚህ አላዳለም ለማለት ነው። ሁለተኛ ግን ወደ የሮማ ኢምፓየር ቀደም እንዳልከው ዓለም በዛን ሰዓት ሲቆጣጠር የነበረው የሮማ ግዛት ነው እንደምታውቀው። እስራኤልን በቅኝ ግዛት ሲገዙ የነበሩ እነሱ ናቸው። እንግዲህ እነሱ እስራኤልን ሲገዙ የውስጥ ነጻነት ሰጥተዋቸዋል። ሃይማኖት ነክ በሆኑ ጉዳዮች ላይ ቤተ መቅደስ በሚመለከቱ ጉዳዮች ላይ መብት ሰጥተዋቸዋል። በዋናነት የበላይ ሆነው ግን የሚቆጣጥሩት ሮማውያን ናቸው። አይሁድ ለምን ይሄን ያህል ጠሉት? ቀደም ሁልጊዜ እንደሚነገረው ነው እነሱ የፈለጉት መሲህ ጠመንጃ የታጠቀ የሚፎክር የሚገድል የሚያቆስል የሚያወድም የሚደመስስ አምላክ ነበር። አሁን የመጣው መሲህ ደግሞ ሌሎችን የሚያቆስለው ለሌሎች የሚቆስል ሆነ የሚገድል ሰው የሚሞት ሆነ ጠላቶቹን ገሎ የሚፎክር ሰው ለጠላቶቹ የሚሞት ሆነ። እነሱ የበላይ ሆነው ጠላቶቹ ጠፍተውላቸው ዓለምን ለመግዛት ነበር የሚፈልጉት። ያሰቡትና የገመቱት ከሆነው ጋር ሊገናኝ አልቻለም። ሁለተኛ ኢየሱስ ክርስቶስ ብዙን ጊዜ ከታች ነው የጀመረው። እንደው በዋናነት እሱን እንመለከት ሌሎችም አሁን በዓለም ላይ ለውጥ ያመጡ ሰዎች በብዛት እንደ በሬዮት ዓለም ብትመለከተው በሃይማኖት ብትመለከተው የታችኛውን ተገፋ ተጨቆነ ተዘነጋ የሚባለው ማህበረሰብ ተንተረሰው የመጡ ሰዎች ናቸው ለውጥ ያመጡት በዓለም ላይ። ኢየሱስ ክርስቶስም ከቤተ መቅደስ ከቤተ መንግስት ዓለም የጀመረው ከዳውዝ ነው የጀመረው ከተራውዝ ነው የጀመረው። ስለዚህ እንደውም አይሁድን በስቅለት በበዓል ቀን ክርስቶስን ለመጣላት ሲፈልጉ በጣም የሚገርመው ነገር በበዓል ቀን አይሁን ምክንያቱም ህዝቡ አይለቀንም ህዝቡ እንደሚወደው ያውቃሉ። ምክንያቱም ህዝቡ ጥያቄው ተመልሶለታል በሽተኞችን ይፈውሳል ሀዘንተኞችን ያረጋጋል ኃጢአት ተስፋ ያስቆረጣቸውን ኑሮ ተስፋ ያስቆረጣቸውን በተመሰቃቀለ በተወሳሰበ የህይወት ጥያቄ ውስጥ የገቡትን ጥያቄያቸውን እየፈታ ሸክማቸውን እያቃለለ ቀንበራቸውን እየሰበረ ነጻ ያወጣ በሽተኞቹን በተአምራት የሀዘንተኞቹ በትምህርት ነጻ ያወጣ ነበር። ስለዚህ አይሁድ የቤተ መቅደሱ ጥቅማጥቅም ይቀርብናል ብለው ነው ይሄን የተዋጉት። እሱ ደግሞ
ህጉን ለሙሴ የሰጠ እሱ ነው። አንድም ህግ ሽሮ ያቀም በስምንት ቀኑ ቤተ ግዝረት ይዷል። በ40 ቀኑ በኦሪት ለሙሴ እንዳዘዘ እሱ ህግ ሰጭ ቢሆንም ህግ ፈጻሚ ነውና ህግ አውጭ ብቻ አይደለም። እግዚ ህግ ፈጻሚ ስለሆነ በ40 ቀኑ ቤተ መቅደስ ይዷል። በ30 አመቱ ተጠምቋል። በ12 አመቱ በቤተ መቅደስ ስርዓቱን ይፈጽም ነበር። እያንዳንዷን ነገር ለጠላቶቹ በር አልከፈተም። ምክንያት አልሆናቸው። ስለዚህ ዋና የጠላቻቸው መነሻ ቀድም እንዳልኩ በቤተ መቅደሱ በኩል ያለውን ስልጣናችን ተጋፈን ክብራችን ተጋፈን አሁን እሱ በሚያስተውምረው መንገድ ተራው ህዝብ ዳው ህዝብ እየከበረ ያደገ ከመጣ የኛ ሹመት ትርጉም ያጣል ብለው ከመበሳጨት የተነሰ ምርር ያለ ጥላቻ ላይ እየጠሉ ጠባቸውማ ጥቅም ላይ የተመሰረተ መሆኑን የምታውቀበት አንድ በቂ ማስረጃ አለ። በዮሐንስ ወንጌል ምዕራፍ 6 ቁጥር 15 ላይ እንጀራ በርክቶ ሲያበላቸው እናንግስ ብለው ነበር ታቃለ እናን ካላነገስነ ምክንያቱም ሳናርሳን ቆፍር ሳንፈል ሳናወካ ሳንንገላተ ምግብ ከተገኝ ለምናና ነግስም ብለው ነበር። መጨረሻ ላይ ግን እንደማይሳካ ሲያውቁ የዮሐንስ ወንጌል ምዕራፍ 19 ላይ ሲናገር ይሄ ሰውዬ በቄሳር ላይ መንግስት ያቋቁማል መፈንቅለ መንግስት አስቧል ብሎ ከፖለቲካ ጋር አያይዞ አሰቀለውታል። ስለዚህ ጥቅማቸው ቢሟላላቸው ኑሮ አይጣሉትም ነበር። ኢየሱስ ክርስቶስ ደግሞ በተአምራት ደጋፊ ለማንገጋት አይደለም እሱ ጠንቋይ አይደለም ወይም ደግሞ ጊዜው ጥቅም የሚፈልግ ተራ የመንደር ሰባኪ አይደለም። ኢየሱስ ክርስቶስ ገበሬ የሚሞራውን ወድ ለመሙላት አይደለም የመጣው። ይሄኛውን ወድማ ስንዴና ገብስ ይሞራዋል አተርና ባቄላ ይሞራዋል። የነፍስን ጥያቄ ለመመለስ ነው የመጣው። የህሊናን ጥያቄ ለመመለስ ነው የመጣው። ከሞት ወደ የሰው ልጅ ህይወቱ ምንድነው ለሚለው የማያዳግም መልስ ለመስጠት እንጂ እዚህ የበላ የጠጣ ለሚሞተው ትልድማ እኮ በወሪት በብሉይ ኪዳን የተሰጠው ሀብትና ንብረት ይበልጥ ነበር። ስለዚህ ይሄ ነው ያስባለሁ።